በክልላችን በተለይ በጅጅጋ ከተማ በዚህ ስርዓት ወይም በአዲስ የሚመራው ስርዓት ሄጎ የሚባሉትን የእሱን ልዩ ኃይሎችን ትጥቅ አልብሶ ትጥቅ የሚያስፈታቸው በተለይ የሌሎችን ብሔረሰቦች የኦሮሞን፣ የአማራን፣ የጉራጌና ወዘተ የሆኑትን ብሔረሰቦች ንብረታቸውን በማጥፋት በማውደም ቤተክርስቲያን በማቃጠል የኦሮሚያን ባንክን በማቃጠል በክልል ውስጥ ሕግና ስርዓትን እንዲጠፋ አድርጓል። በዚህም አጋጣሚም የተወሰኑ የሰው ሕይወትን ሞቷል። ይህም በማስከተልም የፌደራል መንግስት ይህን ለህዝቡ ያለው ወገንተኝነት በተመለከተ ኃላፊነቱን ለመወጣት በተሰጠው መመሪያ መሰረት የመከላከያው ሰራዊት በጅጅጋና በሌሎች ወረዳዎች ገብቷል። ይህም ቀደም ብሎ በዚህ በሀገር ሽማግሌዎችም የቀረበ ጥያቄ ነው። በመሆኑ አንደኛ የፌደራል መንግስት መከላከያው ሰራዊቱ ሰላምን፣ ፍትህን እና ህዝቡ በነፃ እንዲዘዋወር ለማረጋገጥ ያደረገው ጥረትና የገባበትን ግዴታ ሙሉ ለሙሉ እንደግፋለን። ሁለተኛ በአሁኑ ሰዓት በዛው ሂደት ውስጥ በፈጠረው ከኔ በኋላ ሰርዶ አይብቀል በሚል መርህ የክልሉ ፕሬዚዳንት በሚያደርገው የአጥፍቶ ጠፊነት እና ወረበላዎች በማደራጀት ህይወታቸው በዚህ አጋጣሚ ላለፈ፣ ንብረታቸው ለወደመ ሀዘኔታችን እንገልጻለን። ሶስተኛ በክልላችን ውስጥ ያሉት የክልሉ የመከላከያና የደህንነት ተቋማት ልዩ ፖሊስ፣ የሚሊሻ አባላቶች እና የፍትህ አካላት በሙሉ ከዚህ ስርዓት ከጨቋኙ ስርዓት እራሳቸውን ተቆጥበው ተልኳቸውን እንዲወጡና ከመከላከያው ደግሞ ጎን ሆነው በህዝቡ ውስጥ ያለውን ሰላም እንዲያረጋጉ የበኩላችንን ጥሪ እናቀርባለን። ለመንግስት ሰራተኞች፣ ለመላው የክልል ህዝቦች የምናስተላልፈው መልእክት ይህ አቶ አብዲ የሚያደርገው የአጥፍቶ መጥፋት ከኔ በኋላ ሰርዶ አይብቀል የመጣው ከዚህ ከድሬዳዋ ስብሰባ እና ከተላለፈው አቋም ቀጥታ ተቀዳሚዎቹ ወደ ጅጅጋ እንገባለን በሚለው እና ህዝቡን ነፃ ለማውጣት ባደር በተደረገው የህዝባዊ ንቅናቄ መሰረት ተደርጎ ራሱ ስልጣኑን ለማራዘም የሚያደርጋቸው የአጥፍቶ መጥፋት ስለሆነ ህዝቡ፣ የመንግስት ሰራተኛና አጠቃላይ ሰላም ወዳዱ ማህበረሰብ ሰላምን እንዲያረጋጋ ከለመከላከያው ደግሞ ቀኝ እጁ ሆኖ ከመከላከያ ጋር እንዲሰራ በዚሁ አጋጣሚ እናሳስባለን። ለመላው የኦሮሞ ህዝብ የምናስተላልፈው በአቶ አብዲ አሁን የተቀሰቀሰው እሳት የኦሮሞን ህዝብን ሶማሌና ኦሮሞ ወንድማማቾች እንደሆኑ ከብዙ ጊዜያት ዘመናት አብሮ የተዋለዱ በመሆናቸው ይህ በኦሮሞ ላይ የተቃጣ ኦሮሞ ወረረ፣ ኦሮሞ ነው የወረረ የሚለው ጽንሰ ሀሳብ መሰረተ ቢስ ሲሆንና በኦሮሞች ላይ የሚደረገው ማንኛውም ቅጣት እንደ ማንኛውም ሶማሌ ወገን ያሳዘነን ስለሆነ የኦሮሞ ህዝብም ይህንን ተረድቶ የበኩሉን አስተዋጽኦ እንዲያደርግ በዚህ አጋጣሚ ልናሳስብ እወዳለሁ። ለመላው ኢትዮጵያ ይህ ስርዓት በክልላችን ውስጥ ያለው 10 ዓመቱ ያሳለፈ የጭቆና የአዲሱን ለውጥና ጠቅላይ ሚኒስትራችን አብይ አህመድ ያመጣውን የመደመር የሰላም የይቅርታ ያልተቀበለና የብዙ ሺዎችን የሶማሌዎች ህዝብ ህይወት የቀጠፈ ደም ያፈሰሰ በመሆኑ ይህ ችግራችን ብቻ ሳይሆን የመላው ኢትዮጵያ ህዝብ ችግርም ስለሆነ ለኢትዮጵያም ፌዴራሊዝም ስርዓት ችግር የሆነ አካል ስለሆነ ከጎናችን እንዲሆኑ በዚሁ አጋጣሚ ትብብራቸውን እንጠይቃለን። በሌላ በኩል የክልሉን መከላከያ የፌደራል መከላከያውን በዚህ አጋጣሚ የምናሳስበው በክልሉ ውስጥ ያሉትን የመንግስት ተቋማቶች፣ ህዝባዊ ተቋማቶች፣ የግል ተቋማቶችንና የህዝቡን ሰላምን እንዲያረጋጋ ከማንኛውም የበለጠ ጊዜ በኃላፊነት በጥንቃቄ በተሞላበት ሁኔታ እንዲሰራና በክልሉ ውስጥ ካሉት የመከላከያና የደህንነት ተቋማቶች ጋር በመቀናጀት
አስፈላጊውን ሁኔታውንና ግዳጁን እንዲወጣ በእኛን በታዳሚዎች እናሳስባለን።